ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮቻችን ይህ የዕለተ ረቡ ጥቅም 24 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ካመራታችን በፊት በቅድሚያ ዋና ዋና ዜናዎችን እንጠቁማችሁ። በአፋር ክልል ሚሌን በመቆጣጠር የኢትዮ ጅቡቲን መስመር ቆርጣለው ብለ ተንቀሳቀሰው የህዋታይል ያካሄደ ባለው ውጊያ ከባድ ኪሳራ ደርሶበታል። በዚህ ዙሪያ የዕለቱን መረጃ እናደርሳችኋለን። ደስቲን የተቆጣጠረው የህዋታይል በደስ ሆስፒታል ህክምና ላይ የነበረው የኢትዮጵያ መከላከያ ሰራዊት አባላትን መግደሉ ታውቋል። በዝርዝር እናደርሳችኋለን። በትግራይ የዘር ማጥፋት አልተፈጸመም የሚለው የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የኢትዮጵያ ሰብአዊ መብቶች ኮሚሽን ጥምር ሪፖርት ህወሓት ውድቅ ከማድረግ ባለፈ በከፍተኛ ሁኔታ ተናዶበታል። ዝርዝር አድርገን እናደርሳችኋለን። ህወሓት ልክ የዛሬ ዓመት ነበር የሰሜን እዝን በተኛበት በማረድ ጦርነቱን አንድ ብሎ የለኮሰው። ከዚሁ ጋር በተያያዘም የመታሰቢያ ዕለት በተመለከተ የነበሩትን ሀገራዊ ሁኔታዎች ወደ እናንተ እናደርሳለን። ቆይታችሁ ከእኛ ጋር ይሁን እያልን እነዚህን ዜናዎችን አካትን ወደ ያዝንበት ዝርዝር ዜናዎቻችን እንሰዳችሁ። ደሴና ከምቦልቻን በቅርቡ መቆጣጠር የቻለው የህዋታይል በዚያው መስመር የምስራቁን ክንፍ ተከትሎ የኢትዮ ጅቡቲ መስመር ቆርጣለው በሚል ዘመቻ በአሁኑ ሰዓት ወደ አፋር ክልል ገብቶ የተዋጋ ሲሆን የኢትዮጵያ መከላከያ ሰራዊትና የአፋር ልዩ ኃይል ባደረጉት ከፍተኛ ተጋድሎ ህወሓት የያዘውን እቅድ ማሳካት አለመቻሉን ከስፍራው የደረሰን መረጃ ያመላክታል። ህወሓት የኢትዮ ጅቡቲን መስመር ለመቁረጥ የግድ በጭፍራ አልፎ ሚሌ መቆጣጠር የሚጠበቅበት ሲሆን በአሁኑ ሰዓት የተደረገ ባለው ውጊያ በጭፍራ አካባቢ ራሱ ከባድ የመልሶ ማጥቃት ምት ያረፈበት መሆኑ ነው የታወቀው። በባቲ አቅጣጫ ዳይቱ በሚባል የአፋር ክልል ግዛት ጥሶ ለመግባት የሞከረው የህወሓት ከባድ የሆነ እልቂት የደረሰበት መሆኑን ከአካባቢው የወጡ ያሉ መረጃዎች አመላክተዋል። ኮንፍሊክት ዞን በዛሬው ዕለት ባሰራጨው ዘገባው እንዲያውም የህወሓት ከባድ መከላከል እንደዚሁም መልሶ ማጥቃት ጭምር ስለገጠማቸው ወደ ሚሌ መንደርደሪያ ከሆነችው ጭፍራ ከተማ ራሱ የተገፈተሩበት ሁኔታም ተፈጥሯል ሲል ዘግቦታል። የህወሓት ታጣቂ ኃይሎች ቆስለው በደስ ሆስፒታል ሲታከሙ የነበረው የመከላከያ ሰራዊት አባላትን መግደላቸው ታወቀ። ታጣቂዎቹ ይህንን አሰቃቂ ድርጊት ከመፈጸም ባለፈ የደስ ሆስፒታል ሙሉ በሙሉ የዘረፉ መሆኑ ታውቋል። እስካሁንም ድረስ በደረሱባቸው የአማራና የአፋር ክልል አካባቢዎች በሙሉ የጤና ተቋማት መድኃኒቶችን፣ ማሽኖችን፣ ጀነሬተሮችና ሌሎች ቁሳቁሶችን በሙሉ ከነተሽከርካሪዎቻቸው ወደ ትግራይ እንዲጓጓዙ ተደርጓል። በደሴና ከምቦልቻ ከጤና ተቋማቱ ባሻገር በርካታ መንግስታዊና የግል ተቋማት ሳይቀር አንድ በአንድ የተዘረፉ እቃዎች ወደ ትግራይ እንዲወሰዱ እየተደረገ መሆኑን ከአካባቢው የወጡ ያሉ መረጃዎች አመላክተዋል። ህወሓት ከደሴ ከተማ በትግራይ ቴሌቪዥን ባሰራጨው ዘገባ የገደልኩት ሰው የለም በማለት አስተባብሏል። ህወሓት በሰሜን ኢትዮጵያ ትግራይ ላይ የኢትዮጵያን ድንበር ሲጠብቁ የነበሩ የኢትዮጵያ ወታደሮችን በግፍ የጨፈጨፈበት አንደኛ ዓመት በዛሬው ዕለት ታስቦ ውሏል። ይህ የጭፍጨፋ ቀን በመላ ሀገሪቱ ታስቦ የዋለ ሲሆን በአዲስ አበባ የመታሰቢያ ዕለት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ዕለቱን አስመልክቶ መልእክት አስተላልፈዋል። ጠቅላዩ በዚህ መልእክታቸውም ኢትዮጵያን ብለው ሰፈራቸውን፣ ቤተሰቦቻቸውን፣ መንደራቸውን ጥለው ሀገራቸውን ከጥቃት ህዝባቸውን ከመከራ እንዲታደጉ በሰሜኑ የሀገራችን ክፍል የተሰለፉ ወንድሞቻችን ራሳቸው አብልተው አልብሰው ሰው ያደረጓቸው ወንድሞቻቸው በግፍ በጭካኔ ሰውኛ ባልሆነ መንገድ የተጨፈጨፉበት ዕለት ነው የምናስበው ሲሉ ተናግረዋል። ጠቅላይ ሚኒስትሩ አክለውም በጥቅምት 24 በትግራይ በግፍ የተገደሉት ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች፣ የኢትዮጵያ ህዝቦችን በዕለቱ ተጨፍጭፈዋል ብለዋል። እኩይ ሀሳብን ይዘው ሀገራችንን ለማዋረድ ለመበተን ክብራችንን ለማዋረድ የተነሱ ኃይሎችን በእጅ የማንል መሆናችንን ኢትዮጵያ በመስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው ሲሉም ጠቅላይ ሚኒስትሩ አሳስበዋል። ህወሓት የዛሬ ዓመት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት የሰሜን እዝ ላይ ጥቃት የፈጸመበት ቀን አልረሳውም፣ እኔም የኢትዮጵያ ሰራዊት ነኝ በሚል በልዩ ሁኔታ ታስቦ ውሏል። ከትግራይ ጦርነት ጋር በተያያዘ በተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ የተካሄደው ምርመራ ውጤት ዛሬ ይፋ ሆኗል። በትግራይ ግጭት ዘር የማጥፋት ወንጀል ወይንም ጄኖሳይድ መፈጸም የሚያመላክቱ ማስረጃዎች አለመገኘታቸውን ሪፖርቱ ያመላከተ ሲሆን ህወሓትም በዚህ ሪፖርት ክፉኛ ተናዷል። ህወሓት በዚህ ሪፖርት የተናደደው በሁለት መልኩ ነው። አንደኛው ሪፖርቱ በትግራይ ለደረሱ ጉዳቶች ህወሓትንም ጭምር
ህዋትንም ጭምር ተጠያቂ ማድረጉ ሲሆን በሌላ አቅጣጫ ደግሞ በትግራይ የዘር ማጥፋት አልተፈጸመም በማለት መደምደሙ ነው። በሪፖርቱ ጦርነቱ በሰላማዊ ሰዎች ላይ ያስከተለውን አስከፊ ተጽዕኖ የተፈተሸ ሲሆን ይህም ተከታታይ የመብት ጥሰቶችና ግፎች መፈጸማቸውን አመላክቷል። ከነዚህ ውስጥም ከህግ ውጪ ግድያና ርሸና፣ ማሰቃየት፣ ወሲባዊና ጾታዊ ጥቃቶች፣ በስደተኞች ላይ የተፈጸሙ ግፎች እንዲሁም ሰላማዊ ሰዎች በኃይል ማፈናቀል ይገኙበታል ብለዋል። ይህ ሪፖርት የኢትዮጵያ መከላከያ ሰራዊት፣ የኤርትራ መከላከያ ኃይል፣ የአማራ ልዩ ኃይልና ፋኖ በአንድ ወገን እንዲሁም የትግራይ ልዩ ኃይል፣ የትግራይ ሚሊሻና ሌሎችም ቡድኖች በሌላ ወገን ሆነው ጦርነት የተካሄደበት ከጥቅምት 24 ቀን 2013 ዓ.ም እስከ ሰኔ 21 2013 ዓ.ም ድረስ ያለውን ጊዜ የሚሸፍን ነው። ምርመራውን ያከናወነው ጥምር ቡድን ትግራይ ውስጥ በተካሄደው ግጭት ውስጥ የተሳተፉ ሁሉም አካላት በተለያየ ደረጃ የዓለም አቀፍ የሰብአዊ መብቶችን፣ የሰብአዊ እርዳታና የስደተኞች ሕግን፣ አንዳንዶችም የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊባሉ የሚችሉ ጥሰቶች መፈጸማቸውን በምክንያታዊ ደረጃ እንደሚታመን ገልጿል። በሲቪል የፍትህ አሰጣጥ አማራጮች ትግበራ ወቅት እነዚህ ሰብአዊ መብቶች ጥሰቶችና በዋናነት የማረም ኃላፊነት ያለበት የኢትዮጵያ መንግስት እንደሆነና በአጥፊዎች ላይ የወንጀል ክስ በመመስረት የዲሲፕሊን እርምጃዎችን በመውሰድ እንዲሁም አስተዳደራዊ ምርመራዎችን በማካሄድ ስልታዊ ጥቃቶችን እንዲለይ በሪፖርቱ ምክረ ሀሳብ ላይ ተቀምጧል። የወታደራዊ ፍትህ ስርዓት የወታደራዊ ፖሊስ፣ አቃቤ ህግ፣ ፍርድ ቤቶችና የመከላከያ ካውንስል የያዘ ሲሆን ይህንን በመጠቀም በብሔራዊ አማራጮች ፍትህን መስጠት በሪፖርቱ የተካተተ ሌላው አማራጭ ነው። የኢትዮጵያ መንግስት ከሶስት ዓመታት በፊት ያቋቋመው የእርቀ ሰላም ኮሚሽንን በመጠቀም የሚሰጥ ፍትህ ሌላው በሀገር ውስጥ የፍትህ አሰጣጥ ሂደት ውስጥ በሪፖርቱ የተቀመጠ ምክር ነው። ሪፖርቱን በተመለከተ ካሉበት የተወሰኑ ውስንነቶች ውጪ የሚቀበል መሆኑን የኢትዮጵያ መንግስት አስታውቋል። ህወሓት በአንጻሩ ገና ሪፖርቱ ይፋ ሳይደረግ ቀደም ብሎ በነበሩት ሰዓት ሪፖርቱ ከመነሻው ተገቢ የማጣራት ስራ በትግራይ ምድር ላይ አላከናወነም በማለት ተቃውሟል። ይህንን ተቃውሞ አስቀድሞ ያሰማው ደግሞ የህወሓቱ አፈቀላጤ ጌታቸው ረዳ ነው። አዲስ አበባ የጸጥታ እንቅስቃሴዋን ጠበቅ አድርጋለች። በሀገር አቀፍ ደረጃ የታወጀው የአስቸኳይ ጊዜ አዋጅን ተከትሎ በመዲናዋ መኖሪያ ቤትም ሆነ ንግድ ቤቶችን፣ ተሽከርካሪዎችን ያከራዩ በአስቸኳይ ለፖሊስ እንዲያሳውቁ ማሳሰቢያ ተሰጥቷል። ከዚህም በተጨማሪ በአዲስ አበባ ከተማም ለህዝቡ ደህንነት ሲባል በተለያዩ መንገዶች ወደ መዲናዋ የሚገቡ ጸጉረ ልውጦችንና ሰርጎ ገቦችን ለመከላከል ሲባል የከተማ አስተዳደሩ ከዛሬ ጀምሮ በየትኛውም ወረዳ የነዋሪነት መታወቂያ አገልግሎት መስጠት ማቆሙ ተመላክቷል። በተጨማሪ እያንዳንዱ ግለሰብ የከተማዋ ነዋሪ ያከራያቸው መኖሪያ ቤቶች፣ ንግድ ቤቶች፣ መጋዘኖች፣ ድርጅቶችና ተሽከርካሪ ተከራዮችን ማንነት በጥንቃቄ በማጣራት በአስቸኳይ ለፖሊስ እንዲያሳውቅ የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በዛሬው ዕለት አሳስቧል። ግብረ ኃይሉ በሰጠው መግለጫው እንደገለጸው የኢትዮጵያ ቀንደኛና አደገኛ የሰላም ስጋት የሆነው ቡድን ህዝቡን ለማሸበርና ለማደናገር የተዛቡና ሐሰተኛ መረጃዎችን ያሰራጨ ነው ብሏል። የሽብር ቡድኑ ጥቅም 24 ቀን 2013 ዓ.ም በሰሜን እዝ ላይ ከፈጸመው ጥቃት ባለፈ ሀገር የማፍረስ ዓላማውን አጠናክሮ በመቀጠል ኢትዮጵያን የእልቂት አውድማ ለማድረግ መረቡን ዘርግቶ ቢንቀሳቀስም በህዝብና በጸጥታ አካላት ትብብር መከላከሉን ግብረ ኃይሉ አክሏል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩን፣ በጥምረት በመስራትም የአዲስ አበባ ከተማን ሰላምና ደህንነት ማስጠበቅ መቻሉን፣ የህወሓት ቡድን ኢትዮጵያን ወደ ግጭትና ትርምስ በመክተት ኢትዮጵያን ለማፍረስ የጎነጎነ ሴራ ለማክሸፍ ልዩ ትኩረት ሰጥቶ እየሰራ መሆኑን ጠቁሟል። ታጣቂው ቡድን ለ27 ዓመታት ሲያደርግ እንደነበረው ዛሬም በህዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ህዝብን በህዝብ ላይ እንዲነሳ ልዩ ልዩ ሴራዎችን ሸርቦ እየተንቀሳቀሰ መሆኑንና የጥፋት ኃይሉ በተደጋጋሚ ባስተላለፈውና ደጋፊዎቹ ባናፈሱት የተዛባ መረጃ በአማራና በአፋር ክልሎች በርካቶች ከቀያቸው መፈናቀላቸውንና ንጹሐንን መገደሉንም ጠቁሟል ሲል ሪፖርተር በዘገባው አስነብቧል። መኖሪያ ቤት ተከራይቶ በጋራ የሚንቀሳቀሱና ሰዋራ ስፍራ በመምረጥ ግንኙነት የሚያደርግ የቡድን ደጋፊዎችና ናፋቂዎች መኖራቸውንም፣ በተጨማሪም ደጋፊዎቹ ህብረተሰቡን ለማደናገር የጥፋት ተልእኳቸውን እውን ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው ጠቁሞ ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋማት በአስቸኳይ እንዲያሳውቅ ሲል ጠይቋል። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።